ሰላም ሰላም፣ እንደምን ከርማችኋል? ውድ የቻናላችን ተከታታዮች ዛሬ ይዘንላችሁ የቀረብነው አፍሪካ ስር ከሚገኙ ሀገራት መካከል በ2022 ለቱሪስት ተደራሽ የሆኑትን አምስት ቀዳሚ ሀገሮችን ለማየት እንሞክራለን። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ ኮሜንት አድርጉ፣ ላይክ ሼር፣ እንዲሁም ሳብስክራይብ ማድረጋችሁን አትርሱ። አብራችሁን ቆዩ። እንደምታወቀው አህጉራችን አፍሪካ ብዙ የቱሪስት መስህብ እንዳላት ይታወቃል። ግሎባል ዳታ የጎብኚዎችን ፍላጎትና የጉዞ ታሪካቸውን ባጠናው መሰረት በ2022 ቀዳሚ አምስት የአፍሪካ ለጉብኝት ተመራጭ የሆኑ ሀገሮችን በቅደም ተከተላቸው አስቀምጧል። የመጀመሪያ ስፍራ ላይ ያስቀመጣት ሞሮኮን ነው። ሞሮኮን በ2022 8.7 ሚሊዮን የውጭ ዜጎች መጥተው ይጎበኙታል ተብሎ ይጠበቃል። በዚህ መረጃ መሰረት ሞሮኮ ከፍተኛ የቱሪስት ተደራሽ የሆነች የአፍሪካ ሀገር ተደርጋ እንድትወሰድ አድርጓታል። ሞሮኮን መጥተው ከሚጎበኙት ዜጎች መካከል ብዙውን ቁጥር የሚወስዱት የፈረንሳይ፣ የስፔንና የጀርመን ዜጎች ናቸው። በሁለተኛ ስፍራ ላይ የተቀመጠችው ኢጅፕት ናት። 7.9 ሚሊዮን የውጭ ዜጎች በ2022 መጥተው ይጎበኛታል ተብሎ ይጠበቃል። በዚህም መረጃ መሰረት ሁለተኛ የአፍሪካ ለጎብኚዎች ተደራሽ የሆነች ሀገር እንድትሆን አድርጓታል። ግብፅን መጥተው ይጎበኛሉ ተብሎ ከሚወሰዱ የውጭ ዜጎች መካከል ጀርመናውያን፣ ሳውዲ አረቢያውያንና እስራኤላውያን ናቸው። በሶስተኛ ስፍራ ላይ የተቀመጠችው ሳውዝ አፍሪካ ናት። 6.8 ሚሊዮን የውጭ ዜጎች በ2022 መጥተው ይጎበኛታል ተብሎ ይጠበቃል። በዚህም ቁጥር መሰረት ሶስተኛ የአፍሪካ ለጎብኚዎች ተመራጭ የሆነች ሀገር እንድትሆን አድርጓታል። ሳውዝ አፍሪካ መጥተው ከሚጎበኙት ዜጎች መካከል ብዙውን ቁጥር የሚወስዱት ዚምባብዌያውያን፣ የሌሴቶ ዜጎች እና ሞዛምቢካውያን ናቸው። አራተኛ ላይ የምናገኛት ቱኒዚያ ነው። ቱኒዚያ 6.1 ሚሊየን የውጭ ዜጎች በ2022 መጥተው ይጎበኛታል ተብሎ ይጠበቃል። ይህም ቁጥር አራተኛዋ የአፍሪካ ለቱሪስት ተደራሽ የሆነች ሀገር እንድትሆን ያደርጋታል። ቱኒዚያን በዋነኝነት መጥተው ይጎበኛሉ ተብሎ ከሚጠበቁት የውጭ ዜጎች መካከል የአልጄሪያ ዜጎች፣ የሊቢያ ዜጎች እና የፈረንሳይ ዜጎች ናቸው። አምስተኛ ላይ የምናገኛት ዚምባብዌን ነው። 1.6 ሚሊዮን የውጭ ዜጎች በ2022 መጥተው ይጎበኛታል ተብሎ ይጠበቃል። ይህም ቁጥር አምስተኛዋ የአፍሪካ ጎብኚዎች ተደራሽ የሆነች ሀገር እንድትሆን ያደርጋታል። ዚምባብዌን መጥተው ከሚጎበኙት ዜጎች መካከል ብዙውን ቁጥር ይወስዳሉ ተብሎ የሚጠበቀው የሳውዝ አፍሪካ ዜጎች፣ የሞዛምቢክ ዜጎች እና የዛምቢያ ዜጎች ናቸው። ውድ የቻናላችን ተከታታዮች ለዛሬ ይዘንላችሁ የቀረብነው ይሄን ይመስላል። እንድቀርብላችሁ የምትፈልጉት መረጃ ካለ ሀሳብ አስተያየትም ካላችሁ ኮሜንት አድርጉን፣ ላይክ ሼር፣ እንዲሁም ሳብስክራይብ ማድረጋችሁን አትርሱ። የደወሏን ምልክት ተጫኑልን። ቀጣይ በሌላ ፕሮግራም እስክንገናኝ ሰላም ቆዩ።